ስለጥንታውያን ከተሞችና የሰው ልጅ መኖሪያ መሰራረት ያጠኑ የታሪክ ሊቃውንት እንደጻፉት ከተሞችና መንደሮች ከመመሰረቱባቸው ምክንያቶች ውስጥ ወንዞች ገበያዎችና አመቺ የሆነ የመልካ ምድር አቀማመጥ ተመራጭ ናቸው። በዚህ ረገድ አንኮበር በግዚው ትክክለኛ ተመራጭ ለመሆኗ አቀማመጧ ይመስከራል። ጥንታዊቷ አንኮበር ዛሬም የንጉስ ሳለ ስላሴን የንጉስ ሳለ መለኮትን ያጼ ምንሊክን ዝና እየተናገረች ደምቃ ትታያለች። አንኮበር የወደፊቱ ያድዋ ጦር አዝማች የአፍሪካውያን የነጻነት ችቦ ለኳሽ ግርማዊ ዳግማዊ ያጼ ምኒልክ ንጉሰ ነገስት ዘኢትዮጵያ የተወለዱባት መንደር ያንድ ወቅት የነገስታት መናገሻ ነበረች። ተጓዦቹ በታሪክ ግዝፈቱ የሚታወቀውን አንኮበርን ከመቶ ዓመት በፊት እንደነበረችው ለጉዞ ምቹ ያልሆነች እድገትም የተነፈጋትን ታሪካዊ ከተማ ባቧራ የታጠነ አድካሚውን ወጣ ገባ መንገድ አገባደደ። በዚህ ሰዓት ስለ አባይ ለድርድር የተገኙት የኢትዮጵያ ልዑካን አጣብቂኝ ውስጥ ገብተዋል። በድርድሩ ላይ የአሜሪካ እጅ ረዝሞ እስከ ግድቡ የደረሰበት ወቅት ነበር። ይህ ክስተት ተጓዡን አስቆጣ፣ አሳዘነ። እቺ ሀገር ነች ከባርነት ያወጣቻችሁ። ኢትዮጵያ የምትባል ሀገር ነች። እናንተ ነጭ አይገዛችሁም። ሰውን ሰው አይገዛም። ሰውን የሚገዛው እግዚአብሔር ብቻ ነች ያለች ሀገር ውሃዋን አትጠቀም ማለት ግፍ አይሆንም? እንግዲህ አሁን የተለያዩ ገባሮቹን ሰብስበን መጨረሻ ላይ አባይ እንደሚሆነው ሁሉ ከተለያየ ክፍለ ሀገር ተሰብስበን አንድ ኢትዮጵያ ይወጣናል። ውሃው የኛ፣ መብቱ የኛ፣ አገሩ የኛ። ምንድን ነው የሚከለክለ? አባይ ከዚህ ከላይ ወደ ታች ነው የሚወርደው፣ ከታች ወደዚህ የሚወጣ ነገር የለም። ስለዚህ እኛ ደጅ የምንጠናው እኛ ነበርን። እኛ እነሱ ጋር ሄደን ደግ የምንጠናበት ምንም ነገር የለም። የግብፅ ጉዳይ ነው አስገባሚ። ይህን ያህል በሺ የሚቆጠር ዓመታት ሲጠቀሙ ኖረዋል። ውሃው የፈለቀበት ሀገር ምንም መጡ ሳይጠቅም ነው የኖረው። አሁን ሁለታችን የምንጠቀም የጋራ ጥቅም እንጠቀም ቢሏቸው እንደለመዱት እኛ ብቻ እንጠቀም እንጂ የኢትዮጵያ ሕዝብ መጠቀም የለበትም የሚለው አስተያየት ከሃይማኖት የራቀ ነው። ለሕዝባችን ወሳኝ ነው። ለዚች ሀገር እድገት ወሳኝ ነው። ከድህነት ለመውጣት ወሳኝ ነው። ይሄንን ማድረግ አለብን። በገንዘባችን፣ በጉልበታችን፣ በሀብታችን ነው የሰራ ነው። ከማንም አልተበደርንም። ስለዚህ በዚሁ መጽናት አለብን ነው፣ መጠንከር አለብን። ለህዝቡ የሚያስብ ለሀገር የሚያስብ ማንኛውም ዜጋ ይሄንን እውነት ይረዳል ብዬ ነው የማስበውና ከመጀመሪያው ጀምሮ አለን። አሁንም ደግሞ እስከሚያልቅ ድረስ ቀጥለን እንሰራለን። ያለምንም ማወላወል መመናን የሚጠበቅበትን ሁሉ ያደርጋል። ከአጼ ኃይለ ሥላሴ ስርዓት ጀምሮ እስካሁን ድረስ እስከነበረው ስርዓት ድረስ በተለይ አሁን ቀደም ባሉት ጊዜያቶች የቤተ እምነት መሪዎች ከእስልምናም ከቤተ ክህነት የተለያዩ የህዝብ ለህዝብ ግንኙነት ለማድረግ የተደረጉ ሙከራዎችና እዛም እዚህም በመምጣት የተደረጉ ግንኙነቶች ነበሩ። አሁንም ላይ መሰራት ያለበት ትልቁ ስራ ልክ ይሄንን ከሚዲያው መሰል ባለመብትነትን ከማሳወቅ ያንተ ሀቅ እንደሆነ ከመግለጽ ባለፈ የህዝብ ለህዝብ ግንኙነቱ ትልቅ መሰረት አለው። ብዙ ነገር ይለውጣል። ለምን ዛሬ ያን ህዝብ ነው
የግብጽ ሚዲያዎችን ስትመለከት አስደንጋጭ ነው። ጦር ነው እየሰበቁ ያሉት። ምንድነው የሚጠበቀው ነው ኮሚኒቲ? ምን እየተሰራ ነው ኮሚኒቲ? ትናንት በጀማ አብዱና ሰር በአንዋር ሰዓት ጊዜ ያልሆነ የተሞከረ እነሱ ሲሞክሩት እንዴ አድርገው ለማስከበር ይሄዱትን እንዴት ተደረገው? ዛሬ ምን እየተጠበቀ ነው? ከዚህ በላይ ምን ይመጣብናል? በህልውናችን ነው ያለ ህዝቡን ጦርነት እየቀሰቀሱ ነው። ይሄ ህዝብ ግን እውነታውን እንዲረዳ መሰረቱን እንዲያውቅ ትክክለኛ አቋምም እንዲኖረው ማድረግ እንዳልከው ከፖለቲካው አስተሳሰብ ጎን ለጎን የህዝብ ለህዝብ ስራው ወሳኝና መሰረታዊ ስራ ነው። ስልጣኔ ዱካው ራቀበት ተፈጥሮ ክንዱ የበረታበት ጊዜ ባለበት የቆመበት ውብ ምድር ሸለቆው ኩባው ተራራው ገመገሙ ጭጋጉ አቧራው ህይወትን አፍኗት ተኝታለች። ሁሉም ማለት በሚቻል መልኩ የሀገራችን ወራሪዎች የሚገቡት በሰሜኑ የኢትዮጵያ ክፍል ነው። የዚህ ድንበር ክብር የተጠበቀው ከምዕራብ ከምስራቅ ከደቡብ በግርና በከብት ጀርባ እየገሰገሰ በመጣርበኛ ነው። ተጓዡ አይኑን ወደ ግራ ካሱ ተራራ መለሰ። ክንድ ለክንድ ተነባብሮ የሰሜኑን ምድር ያስዋበው ጥልፍልፍ ተራራ እየጀመረ ነው። መንገዱ ወደ ሰማይ ተጠግቶ መጓዝን ይመስላል። የመንገዱን ፈታኝነት ያየ አይን የአባቶቻችንን ጥንካሬ መረዳት ይችላል። ይህንን ጦጣና ዝንጀሮ የማይደፍረውን ተራራ አባቶቻችን በጣቶቻቸው እየቧጠጡ ደማቸውን፣ ሕይወታቸውን፣ ተስፋቸውን ገብረዋል። ሀገር፣ ክብር፣ ሰውነት ለልጆቻቸው ትተው አልፈዋል። የታሪክን መስመር እየዳሰሰ የተጓዘው ባለተስፋ መስመሩን ወደ ውጫሌ ይስማ ንጉሥ አደረገ። የታላቂቱ ሀገር የታሪክ ኩሪባ የሚጀምርበት ስፍራ ውጫሌ አንዱ ለኢትዮጵያ የተደገሰላት በጋዊ ውል የታሸ የአንገት ሰንሰለት ነበር። ወቅቱ አውሮፓውያን አፍሪካን ሊቀራመቱ እጃቸውን ያስረዘሙበት ጊዜ ነበር። እቅዳቸው ለማሳካት የተለያዩ መንገዶችን ተጠቀሙ። በአገሪቱ አንድነት፣ ብሔራዊ ጥቅም፣ ዘላቂ ቅርጽ ላይ ተጽዕኖ አሳድሯል። ፖለቲካዊ ጉዳይ፣ ውሳኔ፣ ቅራኔ በቀጣዩ ትውልድ ላይ የሚያሳርፈው አሻራ በቀላሉ የሚታይ አይደለም። ጠባሳው በትውልድ ትከሻ ላይ ይወድቃል። በኢትዮጵያ ጉዳይ ላይ ብሔራዊ መግባባት መያዝ ያልቻሉት ፖለቲከኞች ዛሬም ዋጋ ያስከፍሉናል። ብሔራዊ መግባባት የሚወለደው በኃይል ሳይሆን በመተማመን፣ በመወያየት፣ በመደራደር፣ ሰጥቶ በመቀበል ውስጥ ነው። ለሁሉም መሰረቱ ሰላም ነው። መጀመሪያ ሰላም መፍጠር ነው። በሀገር ሰላምና አንድነት መኖር አለበት። ሰራሳችን እየተባላን ለጣላት መደሰቻ ባንሆን ይሻላል። ሆነቱ ለሚማሩን ሰዎች ለማሪዎች አንድነት ያስፈልጋል። ህዝብ አንድ ካልሆነ መመረጥ አይችልም። ለሚመራውም ህዝብ ደግሞ አንድነት ጠቃሚ ነው። እግዚአብሔር ሲፈጥረን አንድ አድርጎ ነው የፈጠረን። እኛ በምንም ነገር እየሰነጣጠቀን የሰው ልጅ ብንከፋፍል የሰው ልጅ የሰው ልጅ ነው እና አንድነት ፖለቲካ አይደለም። አንድነት የሰው ልጅ የማህበራዊና የባህሪያዊ ክዋኔ ነው። ልክ ብዙነታችንን እንደምንወደው ሁሉ ለአንድነታችን ትልቅ ቦታ መስጠት አለብን። ድርድራችን፣ ውሳኔያችን ጂኦፖለቲክስን፣ ወቅታዊ ሁኔታን፣ የህዝብን ዘላቂ ጥቅም፣ የቀጠናውን የኃይል ሚዛን፣ የአባይን የተፈጥሮ ባለቤትነት፣ የጎረቤት ሀገራትን የጋራ ተጠቃሚነት ማገናዘብ ይኖርበታል። ማይጨው ለኢትዮጵያ ሌላ የታሪክ ገጽ ነው። ጣሊያን ወደ አድዋ የመጣው ባጋሰስና ባህያ ተጭኖ ነው። ከአርባ ዓመት በኋላ ባየርና በምድር እየጋለበ ተመለሰ። ኢትዮጵያ ግን አሁንም እንደ አርባ ዓመቱ ባጋሰስና ባህያ ጀርባ ተጭና ጠበቀችው ይላሉ። ማይጨው
አንድ ሀቅ ይዟል። ከዘመን እኩል መራመድ ያልቻለ ህዝብ ለባርነት ቀንበር ራሱን ያስገብራል። ኢትዮጵያ የኑቢያ ሸለቆ የየመን አሸዋ ላይ የተዋጋችበትን ጎራዴ ሰይፍ ቀስት ይዛ ተሰለፈች። ጣሊያን ካድዋ ተምሮ ከዘመን ጋር ተራምዶ መጣ። ቁጭትና ስልጣኔ ደምረው የመጡት ጣሊያኖች ያርበኞችን ክንድ ማጠፍ ቻሉ። ወረይሉ ለኢትዮጵያ ያንድነት ማዕከል ነው። ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሰሜን የተሰበሰበ ህዝብ ለሀገሩ ራሱን ገብሯል። የጠላትን ማናለብኝነት ሊሰብር የተሰባሰበበት ያንድነት ስፍራ ነው። ወረይሉበት በሁሉ ጠቅላይ ግዛት የነበረ አንድ አውራጃ ነበር እና ይሄ ወረይሉ በሁለት ጊዜ በማዕከላዊ መንግስት መታገልግሏል። ወረይሉ ደግሞ የኢትዮጵያ ሴንተር ደግሞ ወረይሉ የኢትዮጵያ ሩት ከሞያሌ ለጅማ በኩል አድርጎ ባህያፈጅ አድርጎ በወረይሉ አድርጎ እስከ ምጽዋ አስመራ ምጽዋ የሚከድበት ሩቱ ይሄ ብቻ መተላለፊያ በሩ ለምን በረለ አንድ አዋጅ ነው የታወጀው። ምንም ወደ ኋላ ሳትል የጥቅምት እኩሌታ ወረይሉ ከተህ ላገኘ ኤሚል ጥሪ ነው። ይሄ ጥሪ ከዳር ዳር አረ የለም እንደው ደጀን ሆኑ አካባቢያችሁን ተጠብቁ ተብለው የሚመለሱ እስኪመጡ ድረስ ኢትዮጵያውያን ተሰባስበው ከተት ተቀብለው ወደ አንድ ጦርነት ዘምተዋል። ያ መተማመን የፈጠረው መተሳሰብ መከባበር ለአንድ አላማ መቆም ለአንድ ነገር መሰለፍ በጣም ትልቅ ነገር ነው። በገዛ ንብረታችን በገዛ ሀብታችን እኔ ባለቤት ልሆን የሚል ሐሳብ ያላት ነው የሚመስለኝ። ይሄ ደግሞ ሊያዋጣ የሚችል ነገር አይደለም። የኢትዮጵያ ሕዝብ ደሙ ጠብ ይላል እንጂ ይሄንን ወደ ኋላ የሚለው ነገር የሚኖር አይደለም። እኛ እኮ ይሄ ግድብ ብቻ ሳይሆን የእያንዳንዱን ወንዝ ብንጠልፍ ማቆም እንችላለን። በዘርና በፖለቲካ መከፋፈል የለበትም በአባይ ጉዳይ ላይ። ፖለቲካ የተለየ ራሱ አመለካከት አለው። ይሄ ግን የሀገር ጉዳይ ነው። ይሄ ደግሞ የሀገሪቱ ህልውና ነው አባይ ማለት ነው። ስለዚህ በአባይ ላይ የመጣ ነገር ሁሉም ወጣት ተረባርቦ በገንዘብም ይሁን በጉልበትም ይሁን በሐሳብም ይሁን መረዳዳት አለበት። ብሔርን ፖለቲካን ሳይለይ ማለት ነው። ስለዚህ ጦርነት አይመጣም ማለት አንችልም። ሊመጣ ይችላል። ገፍተው ከመጡም ደግሞ መጋፈጥ አለበት። ዛሬ አድዋ ላይ እንደተደረገው ድል እኛም ደግሞ እንዲህ አይነት ባላንጋራ በጎን ከመጣ መሳተፍ እንትን አለበት ወጣቱ። እኛ ጦርነት ይምጣ አንልም። ገፍተው ከመጡ ደግሞ ወደ ኋላ የምንለው ነገር የለም። ወጣቱም ሽማግሌውን ተከትሎ ጦሩን ተከትሎ መተባበር ይኖርበታል። ታሪክ ሶስት ፈርጅ አለው ይባላል። የቀደመውን ያጠናል፣ ያሁኑን ይተነትናል፣ ወደፊቱን ይተነብያል። ኢትዮጵያን የሚወድ መንግስትም ሆነ ማንም ምንም ኢትዮጵያዊነትን አዝሎ መብቱን የሚያስከብር ነው። ከዛ በኋላ የሚመጣውን ጽዋ መራራም ሆነ ጣፋጭ መቅመስ ነው።